recursos. ብዙ ሰዎች አይ ብዙ ሰው ብዙ ሰዎች ነፍሴን አምላክሽ አድንሽም አሏት አሉ ባልታ ነው በሏ ተቀበ ያለው ሃሌሉያ ኢየሱስ ጌታ ነው ሃሌሉያ ነገር አጠገበ አሉ ባልታ ነው በሏ አንድ ኢየሱስ ጌታ ነው ብዙ ሰዎች ነፍሴን አምላክሽ አድንሽም አሏት ማካራ ባራባስ ስካሜን ብሎ አንዴ አሜን እግዚአብሔር አለ እግዚአብሔር አለሽ አሏሏትም ሃሌሉያ ብዙ ሰዎች ነው ያሏት ዛሬ እግዚአብሔር ያላለን ያሉ በሙሉ ይፈርሳል ሃሌሉያ ባልተባልከው አትረበሽም እግዚአብሔር ባላለ አትረበሽም የተስፋ ቃል ባልሆነ አትረበሽም ባሉት አትረበሽም ነፍሴን ብዙ ሰዎች ተሰብስበው ሃሌሉያ አምላክሽ አድንሽም አሏት አሉ ባልታ ነው ባክ በእውነት ላይ ነው እግዚአብሔር ግን ያድነኛል አሜን ስካሜን ብሎ አንድ ባክ አትስማ ብለው ሃሌሉያ አትስማ ብለው ነፍስሽን ያድኑሻል ብላ ነፍስን እግዚአብሔር አይተዋትም ብለዋን አይተዋትም ነፍስን ያድነሃል ብለዋን ማካራ ዲያላባስ ኢየሱስ ጌታ ነው ስካሜን ብሎ አንድ ባክ ቁጭ ብሎ ጌታ ይባረክ ሃሌሉያ ነፍስሽን ልናገር እኮ ነው ዛሬ ሃሌሉያ ሃሌሉያ ብዙ ሰዎች ነፍሴን አምላክሽ አያድንሽም አሏት ዛሬ ሃሌሉያ እግዚአብሔር ባለው ሳይሆን ብዙ ሰው ተሰብስቦ ባሉት ነገር የተረበሻችሁ ሰዎች ካላችሁ ለነፍሳችሁ በገባ መልእክት የተረበሻችሁ ሰዎች ካላችሁ እናገራለሁ እግዚአብሔር አይዋሽም ያድነሃል ሃሌሉያ ሰይጣን እንኳን በአንተ ላይ በእግዚአብሔር ላይ ዋሽቷል ኃይል ብዙ ሲሆን ጠላቶች ዋሹብን የሚለው ኢየሱስ ዛሬ ይህ መንፈስ ይገባባቸዋል ሃሌሉያ ጮክ በልና ካሉኝ በላ እንዴ ያለኝ ይበልጣል ካሉኝ ነገር በላ እንዴ ማሰው ተሰብስቦ ካሉኝ ነገር እግዚአብሔር ያለኝ ይበልጣል እግዚአብሔር ብቻውን ቬቶ ፓወር ነው ማካራባ እግዚአብሔር ብቻውን ብዙ ነው ሃሌሺ ነው እልፍ ነው ሚሊየን ነው ሃሌሉያ ማርቲዬ ያለሽ ይበልጣል ካሉሽ አንዳንዱ ጀንትል ይሆናል አያ ምንም እንደማይሰማው ሲሆና አንተ አይደለም ተታለክሰው አንተ አይደለም ተረበሸው ሃሌሉያ ያሉ ውሸት ነው ያለ ልክ ነው በለው ያሉ ውሸት ነው ያለ ውሸት ያሉ ውሸት ነው ያለ ግን ልክ ነው በለዋን ማካቲላ ብራስ ኢየሱስ ማን ነው ቁጭ በሉ እኔ እነዚህ ሰዎች ማናቸው ብዬ ደግሞ ለማየት ሞከርኩ ማየት ጥሩ አይደል ስካሜን ብሏን መጨስ ያሉትን እኮ ማየት አለብ ያሜን ብሎስቲያን ሃሌሉያ የተናገሩትን ብቻ ሳይሆን ተናጋሪ ወሳኝ ነው ካላይ ከፍ ብሎ ምን ይላል ሃሌሉያ አቤቱ የሚያስጨንቁኝ ምንኛ በዙ ማካራባስ ሃሌሉያ በኔ ላይ ሃሌሉያ ስካሜን በኔ ላይ ሃሌሉያ የቆሙ ጠላቶቼ ማካ ለካ ይሄን ያለው ወዳጅ አይደለም ለካ ይሄን ያለው ጠላት ነው ለካ የለም አህል አያድንም ያለ ለካ ሃሌሉያ ሃሌሉያ አንቺ ብትሆኚ ትንሽ አምንሽ ነበር አንቺ ብትሆኚ ትንሽ አምንሽ ነበር ያለው ለካ ተቃዋሚ ነው ሃሌሉያ ዛሬ እናገርባለሁ በተባለ አደነግጥም ማካራባሳ ሃሌሉያ አያድንም ያሉት ለካ ዳዊትን የተሰበሰቡ ተቃዋሚዎች ናቸው ማካራ ከነሱ ምን ተጠብቃለህ ማቲካራባስ ያድናል ይሉኛል ትተርፋለህ ይሉኛል ታመልጣለህ ይሉኛል ማካራባ እስካሜን ብሎ አንዴ ሃሌሉያ እግዚአብሔር ካንቺ ጋር ነው ማካቲላባስ ኢየሱስ ክርስቶስ ጌታ ነው ዞር በልና እግዚአብሔር ካንተ ጋር ነው ወለዋን ሃሌሉያ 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 እስኪ አሜን ሃሌሉያ መዝሙር 73 ላይ ደግሞ ምን ይላል አምላክ ካንተ ጋር የለም አሉኝ አንተ ግን ደገፋዬ ነህ ሴክራዲያ ለበስ አጠገብ ያለው ሰው ንገረው አምላክ ካንተ ጋር የለም ይሏል በለዋን ኦሬዲ የተደገፍከው ኮሱ ነው በለዋን ማኪራባስ እስኪ አሜን አልገባም ይቃል ሃሌሉያ እግዚአብሔር መጡና ሰዎች ምን አሉኝ አለ አምላክ አንተ ጋር
የለም አሉኝ አለ። ለካ ሳስተውል አለ የተደገፍኩት ለካ እግዚአብሔር ነው አለ። እስኪ አሜን ብሎ አንድ አንድ ሰው አለ ክራንች አንተ እጅ ላይ የለም የሚለኛው ኦሬዲ ተደግፈዋል። የተደገፍኩት ነገር እንዴት የለም ትለኛል? ዛሬ ጣላት አምታታ የለም ሲል ለካ እግዚአብሔርን ተደግፈዋል። የለም ሲል ለካ እግዚአብሔር ላይ ነው ቆምከው። የለም ሲል እግዚአብሔር ካንተ ጋር ለካ እየተዝናና ያለው በእግዚአብሔር ነው። ጮክበልና አለ ሳናዲ ፍራንጃ ቾምፓ ዲሲቪም አልደረገም አለ ጨበረበረም መንፈስ አረምማ ገብቶኛል። ካራዳላባሳ ራባጃራባስ ሃሌሉያ ሃሌሉያ ኢየሱስ ጌታ ነው። እንዴት የለም ይሉኛል ለዛውን በአዲስ ኪዳን አሜን ብሎ አንድ ባክ እግዚአብሔር በኢየሱስ ኢየሱስ በኔ እኔ በእግዚአብሔር እንዲሁነን የተዋሃድን ሰዎችን እንዴት አምላክ ካንተ ጋር የለም ዛሬ የለም የሚል መንፈስ ይወጋ። ነገሩ አዲስ ይባት ደረገ ማንተ በለ አትጭበረበረ ማንተ በለ አያያያያ አንድ ሰራዊት ካለ ዛሬ አለ ያድነኛል ይበላ አንድ ከኔ ጋር ነው አልጠራጠረው ተደግፈዋለሁ ይሸዋለሁ አምላኬ የኔ ነው አባቴ የኔ ነው ኢየሱስ የኔ ነው እሱም ከኔ ጋር ነው። ሳራባጃ ራባጃ ሃሌሉያ ሃሌሉያ በመሰረቱ ኢየሱስ ጌታ በመሰረቱ ጌታ የተባረከ ይሁን። በመሰረቱ ሁንልኝ ብዬው አይደለም ልሁን ብሎይ ነው። አሜን ክርስቲያን ሃሌሉያ። አንተ ከኔጋውን ብዬው አይደለም ላስፈራራብ ከኔጋውን ብዬው አይደለም ካንተ ጋር ነው ይበሉኝና ብዬው አይደለም ራሱ መጥቶን ወድጃለሁ ያለኝ ሃሌሉያ። እግዚአብሔር ካንተ ጋር ነው ያለኝ ወዶኝ ነው። ስለዚህ ጠልቶኛ አይሄድም ወዶኝ የመጣ ጠልቶኛ አይሄድም። አንድ ሰራዊት ካለ ጮክ ብሎ ከኔ ጋር ነው ይበለኛል። ቴንክ ዩ ለመጣ ነው ዙብራዲያስ ክላዲያ ላባስ ሃሌሉያ። ብዙ ሰዎች ነፍሴን አምላክሽ አድነሽም አሏት። አንተ ግን አቤቱ መከታዬ መጠጊያዬ መዳኛዬ ነህ። ሳካራዲያ ላባስ አልሰማቸውም። ሃሌሉያ የዳንኩት ባንተ ነው አልሰማቸው። ማካራባስ ደግነቱ እንኳን እግዚአብሔር አያድንም አሉ። አሜን ክርስቲያን እንኳን እግዚአብሔር አያድንም አሉ። አዳኝ ከሆነ እሱ ከኔ ጋር ካለ ያድነኛል። አምላክነቱ ማዳኑ ስለሆነ ልባርካችሁ ነው ዛሬ። አትረበሹ በጫጫታ አትረበሹ አትታወቁ። ማንንም ብድግ ብሎ ባወራው አትታወቅ። አትረበሽ ካንቺ ጋር ነው ካንቺ ጋር ነው ካንቺ ጋር ነው ካንተ ጋር ነው ከኔ ጋር ነው። ሃሌሉያ ሃሌሉያ ካሁን በኋላ በልጮ ከብለ እግዚአብሔር ከኔ ጋር ስለመሆኑ ማረጋገጫ አልፈልግም ነው። እቺን እንደመልቅ ይዘብቴድ ኑሮ ላይ ይዘብቴድ ቤት ላይ ይዘብቴድ ትዳር ላይ ይዘብቴድ ማኪና ሳታ ራባጅ አደነግጥም ነበር። አትሊስት ተኛለ ጋራዚ ክራሽ ሃሌሉያ ጭራሽ ሃሌሉያ። ዳዊት እኮ አንበሳ ነው አንተ ሰራዊት እኮ ነው ዳዊት ማካታር ወረድ ብሎ ምን ይላል መሰለ ኢየሱስ ክርስቶስ ጌታን ጭራሽ አድንህም ሲሉት ማካራባስ ሃሌሉያ ሃሌሉያ ክብሬንና ራሴን ከፍ ከፍ የምታረግ ሃሌሉያ ጭራሽ አድንህም ነው አለ ክብሬንና ራሴን ከፍ ከፍ የምታረግ አንተ ነህ። ሃሌሉያ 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 ጭራሽ ከፍ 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 የምታረግ አንተ ነህ አለው። አድንም ሲሉኝ ጭራሽ የከፍታዬ ምክንያት አንተ ነህ። ማጃ ካራባስ እግዚአብሔር የለም ሲሉት ይብስበታል ካንተ ጋር ባለው ይብስበታል ባለው ጮክ ብለህ አጠገብ ያለው እግዚአብሔር ጭራሽ ካንተ ጋር የለም ሲባል እግዚአብሔር ይብስበታል። ቻናማስ አጃካ ረባሳ ራባጃጋ ሃሌሉያ ስትታጀፍራ አሜን ብሎ ሲያኔ ብዙዎች ሲጮውል ፍራ የለም ሲሉት አለ ሲርቅ ይቀርባል። አያደንም ሲሉ ያድናል። ሰራዊት አለ ወይ አለ በላንዴ
ቻማሲካ ክብሬንና ራሴን ከፍ ከፍ ማድረግ የምጀምር ሃሌሉያ አንተ ነህ። ዛሬ ልባርካችሁ። ያንድ ሰው ወንበር ተጨመረ፣ የሆነ ከፍታ ተጨመረ። ከፍ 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 የምታረገኝ አንተ ነህ። ጮክ በልና አንተ ነህ በላን። ቁጭ በሉ። ይገርምሻል አይደል? አንቺ ቁጭ በይ። ዚክራጃል ሃሌሉያ ካራባች የለማሉ በለው፣ የለማሉ አድንማሉ በለው፣ ሳራ ተሳለቁብ በለው፣ የታላሉ በለው። አንዴ ካራጃራባሳ እስኪ አሜን በላ። አንዴ ኢየሱስ ጌታ ነው። ምን ይደረግ? እግዚአብሔር የለም ሲሉን እንደ ራኤል ተራፊ ማናሳያቸው። ማካራባሳ እንደ ጣዖት ቅቢያን ቀባው። እስኪ አሜን በሉ። አንዴ የሚታወቀኝ እኔን ነው፣ የሚያቃጥለኝ እኔን ነው፣ ውስጤ የሚያንገበግበኝ እኔን ነው። ህልውናው የሚሰማው ለእኔ ነው፣ ክብሩ የሚሰማው ለእኔ ነው። ደግሞ ላለው ከፍ ከፍ ያደርግሃል። ሃሌሉያ ሃሌሉያ። ከፍታህን ታላቅ ጻፈው። ከፍታህን ታላቅ ከፍታህንም አስተማማኝ የሚያረገው ከፍ ያረገህ እጅ ነው። ከፍታህን ታላቅ አጂካራስ የትምህርት ጊዜ ስለሆነ እንዲያጻፍኩ ነው። በትንቢት መንፈስም ቢሆን ከፍታህን ታላቅ ከፍታህን አስተማማኝ አስተማማኝ ከፍታ የሚያረገው ከፍ ያረገህ እጅ ነው። ባጃ ካራባስ ከፍ ያረገህን ፈልገህ ካገኘ በኋላ የከፍታ አስተማማኝነት ይበራልሃል። ቻካራባስ እስኪያምን ብሎ አንዴ ባካችሁ፣ እስኪያምን ብሎ አንዴ ባካችሁ። ዞር በልና ንገረው። የከፍታ አስተማማኝነቱ በለው አንዴ ባክ፣ ከፍ ካረገህ እጅ ጋር ነው በለው አንዴ። ሃሌሉያ ሃሌሉያ። ማቲ ካራባስ እስኪ አሜን ብሎ አንዴ ባክ። ሃሌሉያ ሃሌሉያ። ያለ እግዚአብሔር አስረኛ ፎቅ ከወጣ ከፍታ ካለው በእግዚአብሔር ሶስተኛ ፎቅ ላይ ያለ ሰው ኦሬዲ ከፍ ብሏል። አስተማማኝ ነዋ። አስተማማኝ ከፍታ ነው። ማካቲ ላባስ እስኪ አሜን ብሎ አንዴ። የከፍታ አስተማማኝነቱና የከፍታ ታላቅነቱ ማንን ያላል መሰል? ከፍ ያረገህን እጅ ያክላል። ፓሮሴ ካላባጅ ኢየሱስ ክርስቶስ ጌታ ነው። መጽሐፍ ቅዱስ ሲናገር አዶንያስንም ተሰብስበው ከፍ አደረጉት ይላል። ምን ዋጋ አለው? አዶንያስን ተሰብስበው ነው ከፍ ያደረጉት። ተሰብስበው ከፍ ስላደረጉት የአዶንያስ ጥሩምባ ከሆነ ቀን በላይ አልሄደችም። የአዶንያስ ጥሩምባ ከሆነ ቀን በላይ ከፍ አላለም። በእግዚአብሔር ከፍ ያለ ግን አይወርደም። ሃሌሉያ ሃሌሉያ። አንተ ጥሩምባ ተነፍቶልህ አይደለም፣ እግዚአብሔር ተናግሮብ ነው። ሚካታስ ሃሌሉያ። ቢኒያው ይዘማ ነብይ ነው። ኢየሱስ በሰው የወጣ በሰው ይወርዳል አለ ቅድም። ምናገረውማ በሰው የወጣ በሰው ይወርዳል አለ። ሰው ካወጣ ትወርዳለህ፣ እግዚአብሔር ካወጣ አትወርድም። ተናገርኩብ ዛሬ የእግዚአብሔርን ከፍታ ትይዛለህ፣ አስተማማኝ ከፍታ ትይዛለህ። አንተ ራሴንና ክብሬን ከፍ ከፍ አደረካለሁ። አንተ ራሴንና ክብሬን ከፍ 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 አደረከው አለ። ማታሪባስ ስካሚም ብሏል። አስተማማኝ ከፍታ ላይ ነው በለው። ማጃ ካራባስ እስኪ አሜን ብሏል። ሰዎች ተሰብስበው ብቻ አይደለም፣ ምን መጽሐፍ ቅዱስ ምን ይላል? ራሱን ከፍ ከፍ የሚያደርግ አሜን አሜን እስኪ አሜን ብሏል። ድንገት ይሰበራል። ራሱን ከፍ ከፍ የሚያደርግ እኔ ልንገርህ፣ ከፍም አርጉ ከፍም አታርግ፣ ከፍ ያርግ ከፍ ያርግ። አትወርድም፣ ከፍ ያርግ አትወርድም፣ ከፍ ያርግ። ቴንክ ዩ ቤትዬ፣ በቃ ቆይ ማጃ ንገሯት፣ ከፍ ያርገ በለዋል። ማራባጃራባስ ሃሌሉያ ሃሌሉያ። በትልቁ እጅ ከፍ ያለ በትንሽ እጅ አይወርድም። መሰረታ ኢየሱስ ጌታ ነው። እስኪ አሜን ብሎ አንዴ ባክ። በትልቅ እጅ ከፍ ያለ በትንሽ እጅ አይወርድም። በእግዚአብሔር እጅ ከፍ ያለ በጠላት እጅ አይወርድም።
ጥያቄ ብቻ ጠይቅልኝ። በማን ከፋል ከበለው? በማን ከፋል አላ ራሳ ራዲያ በማን ከፋል ከበለው? በእግዚአብሔር እጅ እንደሆነ አምናለሁ ብለው አጠገቢያ። ስለዚህ በለው አንዴ፣ አንተን ዝቅ የሚያረግ እጅ የለም በለው። ለምን እንደሆነ ታውቃለህ በለው። እግዚአብሔር ከሰቀለ በለው አይደርስበትም ሰይጣን በለው። እግዚአብሔር ከሰቀለ ሰይጣን አይደረ ሜካራ ሲላባ ኢየሱስ ጌታ ነው። ክብር አምጡለት ባካችሁ። ወይ በትልቁ እግዚአብሔር እጅ ከፍ ካልክ የሰይጣን እጅ ትንሽ ናት፣ ዝቅ አታረግም። እግዚአብሔር ያወጣ ከፍታ ላይ ሰይጣን መድረስ አይችልም። ና ጆርጅ ማሲካ ይህን ፎጣ ውሰድና እዛ እንትኑ ላይ ስቀለው። ማጃካ ቁመቱን ውሰደው የጆርጅንና ሼካረ ትደርሳለህ አይደል? ቴንኪው ቀስ ብሎ ነው ያስቀመጣት። ሃሌሉያ መስከረም ነኝ መስከረም ነኝ። አያያያያ ይህን ፎጣ አውርጅው፣ ይህን ፎጣ አውርጅው፣ አውርጅ አውርጅ፣ ፎጣውን አውርጅ፣ ፎጣውን አውርጅ፣ ፎጣውን አውርጅው። ዛሬ ልናገርብ ነው፣ እግዚአብሔር ከፍ አድርጓል። መቼም ቢሆን አይደርስም ሰይጣን። ሰራዊት እግዚአብሔር ከፍ ያደረገውን ሰይጣን አያወርደው። ለምን አይደርስበትም? ተናገር፣ አይደርስበትም፣ አይደርስበትም፣ አይደርስበትም። የአብን ቀኝ አይደርስበትም። በአብ ቀኝ ተቀምጫለሁ፣ በአብ ቀኝ ነኝ ያለሁት፣ በጽድቅ ቦታ ነው ያለሁት፣ በፖዚሽን ነው ያለሁት። ሰይጣን አይደርስበትም። በአብ ቀኝ ነኝ። ከፍታን ወቀ በለው አንዴ፣ ከፍታን ወቀ በለው። ወንበር ላይ አይደለም የተሰቀልከው በለው፣ የአብ ቀኝ ላይ ነው በለው አንዴ። ማካራ ባዛ የሰይጣን እጅ አንተ ከፍታ ላይ አይደርስም በለው። የሰይጣን እጅ አንተ ከፍታ ላይ አይደርስ። መተት አንተ ከፍታ ላይ አይደርስ። ቡዳ አንተ ከፍታ ላይ አይደርስ። ሰው አንተ ከፍታ ላይ አይደርስ። ምቀኛ አንተ ከፍታ ላይ አይደርስ። ተንኮለኛ አንተ ከፍታ ላይ አይደርስ። ሸረኛ ለበለው እንዴ አያወርድም። አቤት ይሄ የት እንዳለ ማክ ትውልድ ሲደነግጥ ያድራል። አወረዱኝ ይላል። እንዴት ትወርዳለህ? ቻላባ እንዴት ትወርጃለሽ? እንዴት ትወርጃለሽ? ማን ደርሶብሽ? በእግዚአብሔር ተሰቅለሽ፣ በእግዚአብሔር ከፍ ብለሽ፣ በእግዚአብሔር ወጠሽ፣ በእጁ ወጠሽ፣ በሰይጣን እጅ ትወርጃለሽ። አይ ሰራዊት ሃሌሉያ፣ ያስቀመጠኝ እግዚአብሔር ነው በላ እንዴ። ሰይጣን አያወርደኝም በላ እንዴ። ስለማይፈልግ ሳይሆን በላ እንዴ። ስለራራልኝ ሳይሆን በላ እንዴ። ስለማይደርስበት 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 ስለማይችል ከፍታዬን ስለማይዘው አልወርድም፣ ዝቅ አልልም። አሜን። ሰራዊት ከናቲ ለባሽ ማራቲ ለባሽ ለብራዳ ለባሽ ሃሌሉያ። አስተማማኝ ነው በለው። አትፍራ። አስተማማኝ ነው በለው። አስተማማኝ ነው ከፍታዬ በለው በለው በለው። አጠገብ ያለው አስተማማኝ ከፍታ ላይ ነው ያለው በለው። ሰይጣን ሊደርስበት አይችልም በለዋን። በእግዚአብሔር ወጣል በለዋን። ሃሌሉያ። በእግዚአብሔር ወጣል በለዋን። በእግዚአብሔር ወጣል በለዋን። ሰው አያወርደም በለዋን። ልብ አይቅለጥ በለዋን። እግዚአብሔር ካንተ ጋ ነው በለዋን። ስትገላበጥ አትደር በለዋን። ስትምታታ አትኑር በለዋን። ወጣል በለዋን። ማንም አያወርደም በለዋን። ካራባሳዳ ሰራዊት ወጥቻለሁ ወስጄዋለሁ። አድኑሽም ያሉሽ ያወርዱሻል እንዴ? አድኑሽም ዳኒ አድኑም ሲሉ ወረኛ ተሰብስበው ትወርዳለህ እንዴ? አልወርድም እኔ ማጃ ካራባስ። ዛሬ ውሸታም መንፈስ እመታለሁ። ውሸታም መንፈስ እየተልከሰከሰ የሚዋሽ መንፈስ ሰው አላልኩም። የሚከብ መንፈስ የለም ካንተ ጋ። ቢኖር ካንተ ጋ የታለ? ካንተ ጋ አቤት። ቢኖር ኖሮ አቤት ካንተ ጋ መታት። አቤት ከኔ ጋር የሚተባበረኝ አንድ ሰው ቢኖር ዛሬ ሰላም ያድር ነበር፣ ዛሬ የተኛ ነበር። ራባጃ ራባስ ሃሌሉያ ሃሌሉያ። አንተን የአንድ ሰሞን ሁኔታ አይገልጥም።
አንድ ሰሞን በደከምከው አትብራራም ኑና ፑርጂ አጁኬ አራባጃራባስ ሃሌሉያ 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 ዮሴፍ በጉድጓዳ ይብራራም ዮሴፍ በጉድጓዳ ይብራራም ጉድጓዱ ውስጥ ይገባው ያ ጉድጓዱ ውስጥ ይገባው የቀበር ነው አይብራራም ማካራባሳ ቻራባሳ ጉድጓዱ ወዴት እንደሚወስደው አጣቀም በአንድ ሰሞን የገባበት ነገር ከፎሚው መልካም ወዴት እንደሚወስደው አጣቀምና አንተን ማብራራት ይከብዳል ፈውስ እኮ ያመልጣው ነው እኔ እንዴት እንደምፈውስ እኮ አቋቋለሁ አይምሮ እኮ የተፈው ለወሰደው ሰው ያላል ተዘፈዘፈ ሰው ካስ ያትብራሪ ቶናማሲካ ራባጄ ለባስ ሃሌሉያ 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 የበር የገባበት አብራራም በለዋን ተብራርታል በለዋን ልጁነ ተብራርታል ጻድቁነ ተብራርታል ዛራባጃራባስ ሃሌሉያ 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 አሜን ብላ እንደባክ አሜን ብላ እንደባክ ሰራዊት አለ ወይ ሰራዊት አለ ወይ ኢየሱስ ጌታ ነው ሃሌሉያ ጻድቅ ሰባት ጊዜ ወድቆ ሰባት ጊዜ ይነሳል ሲወድቅም ጻድቅ ነው አታብራራው ሲነሳም ጻድቅ ነው ወድቆ አይ ሊሆን አይችልም ጻድቅ እንደዛው ነው ጻድቁ ነው የሚያብራራው እንጂ መውደቁ አያብራራው ዛሬ እናገርባለሁ ማንንም ዲፋይን አያረገ ሰላዊት ከኔ ጋር ነው በላንዴ ባክ ከኔ ጋር ነው በላንዴ እግዚአብሔር ከኔ ጋር ነው ዲፋይን አይደረግ ማኬላባስ ለብራዴ ለቦሽ ስካሚን ብሏንዴ ስካሚን ብሏንዴ አትደረግም ዲፋይን አንድ ሰሞን አይገልጸንም ኬላብራዝ አንድ ሰሞን አይገልጸንም ዛሬሽም አይገልጽሽም ሃሌሉያ ስካሚን ብሏንዴ ሃሌሉያ ጅማሬ ታናሽ ቢሆን ይላል ፍጻሜ ታላቅ ነው አትብራራ ነገ ሌላ ነ ኮራባሳክ ለብራዴ ለባስ ሃሌሉያ ኢየሱስ ጌታ ነው አንዴ ሐዋርያ ሥራ ምዕራፍ 9 ላይ ጳውሎስ የሚባል ሰውዬ ያዙ ሶሪ ሳውል የሚባል ሰውዬ ያዙና ሃሌሉያ አናንያ ነው ሳውልን ይዞ ወደ ማን ሄደ መሰለ ወደ ሐዋርያቶች ሳውል ማለት ብሎ ሊያብራራ ነው የቱ መሰለ የሚያብራራው የሳውልን እስር ቤት ደብዳቤ ይዞ ሳሲያስር የነበረበትን ሊያብራራ ካራባጃራባስ ከጥቂት ደቂቃ በፊት ግን ብርሃን መጥቶ እግዚአብሔር ተገናኝኖት ኦሬዲ ጳውሎስ ሆኗል ኦሬዲ ጳውሎስ ሆኗል አትብራራም ሳውልነት ወደ ጳውሎስነት ተቀይሯል ሰራዊት አለ ወይ ሃሌሉያ አትብራራም ብለው አትብራራም ስለዚህ ራሴን ከፍ ከፍ የሚያረክ ማካራባሳካ አንተ ነህ አንተ ነህ አንተ ነህ አራጃ ካራባስ ማጣት ከባድ የሚሆነው ማጣት ከባድ የሚሆነው ሃሌሉያ ኢየሱስ ክርስቶስ ጌታ ነው ማጣት ከባድ የሚሆነው የሰጠ ከወሰደብ ነው መሾም ከባድ የሚሆነው የሾመ ከሻረ ነው ያልሰጠ ሰይጣን ሲወስድብ ሃሌሉያ ሞካራ ያልሰጠ ሰይጣን ሲወስድብ ያልሶመ ሰይጣን ሲሽር አደንግጥ ማካቶሲ አደንግጥ ሶከቴ ለቦች ሌባ ቢወስዳ አስገርምም ሰባት ተጥፍ ይመልሳል አያስደንቅም ሌባ ቢወስድብህ አይትደነቅ ይመልሳል አራጃ በእግዚአብሔር ያጣውን በማንም አታስመልሰው በሰይጣን ያጣውን በእግዚአብሔር ታስመልሳለህ አቤት አቤት ቾካራባስ እግዚአብሔር ደግሞ ላይወስድብህ ከፍ አድርጓል ራሴን ከፍ ከፍ የምታረግ አንተ ነህ ቻካታ ኢየሱስ ጌታ ነው አጠገብ ያለውን ሰው ሃሌሉያ
ከፍታ ታላቅ ማስተማማኝ ነው በለው። ከፍታ ታላቅ ማስተማማኝ ነው። ከፍ ካረገ ከእግዚአብሔር የተነሳ በለው አንዴ። ከፍታ አስተማማኝም ነው ታላቅም ነው። ከፍ ያረገ በእግዚአብሔር እጅ ስለሆነ ከፍ ያረገ እጅ አስተማማኝ እጅ ነው። እስኪ አሜን ብሎ አንዴ ባካች። ከፍ ያረገ እጅ አስተማማኝ እጅ ነው። በእግዚአብሔር ከፍ ካልክ በማንም ዝቅ ማለት አትችልም። እግዚአብሔር ሲያስቀምጥ ትልቁ እጁ ሰይጣን የማይደርስበት ከፍታ ላይ ወስዶ አስቀምጦሃል።